በታላቁ የኢትዮጵያ ህዳሴ ግድብ ቀጠና አስተማማኝ ሰላም ለማስፈን ግዳጁን እየፈጸመ እንደሚገኝ የመከላከያ ሚኒስቴር አስታውቋል። ግድቡ ያላንዳች የጸጥታ ችግር ግንባታው እየተከናወነ መሆኑን የገለጸው ሚኒስቴሩ ሰራዊቱ ቀጠናው ያለበትን ግዳጁን በማከናወን ላይ መሆኑን ነው የተገለጸው። ከመከላከያ ሰራዊት ውጪም የፌደራል ፖሊስ፣ የአማራ፣ የጋምቤላ፣ የሲዳማ፣ የደቡብ ክልልና የቤንሻንጉል ጉምዝ ክልል የጸጥታ አካላት ግድቡን በመጠበቅ ሀገራዊ ተልዕኳቸውን እየተወጡ እንደሚገኙ ከመከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ አመላክቷል። በተያዘው በጀት አመት የመጀመሪያው ሩብ አመት ከ3800 ጊጋዋት ሰዓት በላይ ኃይል ማመንጨት መቻሉን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ተቋሙ በሩብ አመቱ 4783 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት አቅዶ 3898 ጊጋዋት ሰዓት ኃይል ማመንጨት መቻሉን ነው ያስታወቀው። በአሁኑ ሰዓት በስራ ላይ ከሚገኙት 21 የኃይል ማመንጫ ጣቢያዎች ውስጥ ጢስ አባይ ሁለተኛ፣ ቆቃ፣ ጊቤን ጨምሮ ሌሎች የኤሌክትሪክ ማመንጫ ጣቢያዎች ላይ ከታቀደላቸው በላይ ኃይል እያመነጩ እንደሚገኙም ነው ተቋሙ በማህበራዊ ትስስር ገጹ ያስታወቀው። ባለፉት 4 ወራት ወደ ውጪ ከተላኩ ምርቶች 1.2 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ወደ ውጪ ከተላኩ ምርቶች በዋነኛነት ቡና፣ ወርቅ፣ አበባ እንዲሁም ጫት እንደየቀደም ተከተላቸው ከፍተኛ ገቢ ያስገኙ ምርቶች ሲሆኑ በ4 ወራት ውስጥ ከዘርፉ ለማግኘት ታቅዶ ከነበረው የ1.3 ቢሊዮን ዶላር ውስጥም 1.2 ቢሊዮን ዶላር ማግኘት መቻሉን ሚኒስቴሩ ገልጿል። ይህም አፈጻጸም ካለፈው ዓመት ጋር ሲነጻጸር የ17% ብልጫ ማሳየቱን ጠቁሟል። የመሰረታዊ ፍጆታ አቅርቦትን በተመለከተም በዘይት፣ ስኳር፣ ስንዴ ላይ ሲታይ የነበረውን የፍላጎትና አቅርቦት አለመጣጣምን ለመቅረፍ 3 የዘይት ፋብሪካዎችና 2 የልማት ድርጅቶች አማካኝነት በድምሩ 286 ሚሊዮን ሊትር ዘይት መቅረቡ ተነግሯል። በዚህም 96% የሚሆን ፍላጎት መሸፈን ተችሏል ተብሏል። 7 ሚሊዮን ኩንታል ስኳር ወደ ሀገር ማስገባት መቻሉንም የጠቀሰው ሚኒስቴሩ በአሁኑ ወቅት 800 ሺህ ኩንታል የሚደርስ ስንዴ ወደ ሀገር ለማስገባት ሙከራ እየተደረገ መሆኑን ጠቁሟል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በከተማዋ ካሉ የመንግስትና የግል ትምህርት ቤቶች ጋር በመሆን ያሰባሰበውን ከ100 ሚሊዮን ብር በላይ ድጋፍ በጦርነት ምክንያት ለተፈናቀሉ ወገኖች ድጋፍ ማድረጉ ተገለጸ። ድጋፉን ለማስረከብ የተዋቀረው የልዑክ ቡድን ደብረ ብርሃንና ሰመራ ከተሞች ተገኝቶ እንደሚያስረክብም ሰምተናል። ድጋፉ ምግብ፣ አልባሳትና የመማሪያ ቁሳቁስ እንዲሁም ጥሬ ገንዘብን የሚያጠቃልል ሲሆን በዛሬው ዕለት ልዑኩ በ67 መኪኖች ጭኖ ለማጓጓዝ ከከንቲባ አዳነች አቤቤ መረከቡን ተመልክተናል። በኢትዮጵያ የሚገኙ ቤተ እስራኤላውያን አፋጣኝ ድጋፍ የሚውል የ30,000 ዶላር ድጋፍ መመደቡ ተሰምቷል። ድጋፉን ያደረገው ብሮዋርድ ኮንቲ ጁዊሽ ፌዴሬሽን ሲሆን አሁን ላይ ከኢትዮጵያ ወደ እስራኤል ለመሄድ ከ10-14,000 ቤተ እስራኤላውያን ተመዝግበው እየተጠባበቁ እንደሚገኙም ገልጿል። በአብዛኛው በጎንደር ከተማ ይገኛሉ የተባሉ እኚሁን ቤተ እስራኤላውያን በዚህ ዓመት ለመደገፍ 100,000 ዶላር ስለመመደቡ የገለጸው ፌዴሬሽኑ አሁን ላይ ባለው ወቅታዊ ሀገራዊ ጉዳይ ሳቢያ 30,000 ዶላር አፋጣኝ ድጋፍ ለሚያስፈልጋቸው ቤተ እስራኤላውያን እንዲውል ማድረጉን ጀሩሳሌም ፖስት ነው የዘገበው። ከአጫጭር የሀገር ውስጥ መረጃዎቻችን የመጨረሻው አፍሮ ፊገር የሞዴሊንግና የኪነ ጥበብ ማሰልጠኛ ተቋም ሞዴሊንግን ጨምሮ በተለያዩ የጥበብ ዘርፎች ያሰለጠናቸውን ተማሪዎች አስመርቋል። በተለያዩ ዘርፎች ወደ 300 የሚጠጉ ተማሪዎችን እያስተማረ እንደሚገኝ ያስታወቀው ተቋሙ ስራ ሲጀምር የሞዴሊንግ እውቀትን ለሌሎች ለማጋራት በሚል ባልተደራጀ መልኩ የተነሳ ቢሆንም አሁን ላይ ግን የተደራጀ የማሰልጠኛ ተቋም ወደ መሆን መቀየሩን አሳውቋል። በሀገራችን ስለ ሞዴሊንግ ሙያ የተሻለ አረዳድ እንዲኖር ብሎም በኢትዮጵያዊ ባህል የተቃኘ ዘርፍ እንዲሆን እየሰራው ይገኛሉ ያለው ተቋሙ ዘርፉ ኢትዮጵያን ባህል የምናስተዋውቅበት ብሎም የገቢ ምንጭን የሚፈጥር እንዲሆን የማድረግ እቅድ አለኝ ብሏል። ከአዲስ አበባ ባህልና ቱሪዝም ቢሮ በተሰጠው እውቅና ከሁለት ዓመት በፊት ወደ ስራ የገባው ትምህርት ቤቱ በቀጣይ ደግሞ ከቴክኒክና ሙያ ኤጀንሲ ፍቃድ ለመውሰድና ሞጁሎችን በመቅረጽ ላይ እንደሚገኝ የጠቆመ ሲሆን በቀጣይ 2 ዓመታት የሞዴሊንግ ትምህርትን ወደሚሰጥ ኮሌጅነት ለመቀየር እየሰራው ነው ብሏል።